የመተማ ኮሪደር ፍልሚያ በፋኖች በላይነት ቀጥሏል። ከአንድ ሳምንት በላይ በዘለቀውና ያብይ አህመድ ሰራዊት ከተለያዩ የጦር ክፍሎች አሰባስቦ የላከውን ብዛት ያለውን የሰራዊቱ ኃይል በፋኖች የመልሶ ማጥቃት እርምጃ ከፍተኛ ኪሳራ እንደደረሰበት ነው አንከር ሚዲያ ባገኘው መረጃ ላይ ተመለከተው። የአማራ ፋኖ ጎንደር እዝ የተለያዩ ክፍለ ጦሮች የተሳተፉበት የመተማው ኮሪደር ውጊያ በአገዛዙ ሰራዊት ሽንፈት እቅዱ ተቀልብሶ ወሳኝ ቁልፍ ቦታዎች በፋኖ ኃይሎች እንደተያዙ የቀጠሉ ሲሆን በመቶዎች የሚቆጠሩ የአብይ አህመድ ወታደሮች ወደ ሱዳን ሲሸሹ ተከትሎ በማሳደድ ብዙዎችን በምርኮ ማስቀረት መቻሉን የአርበኞች ክፍለ ጦር አዛዥ ሻለቃ ብርሃኑ ነጋ ለአንከር ሚዲያ ገልጿል። አንድ የከባድ መሳሪያ አስተኳሽ ኦፒ ከነ መሳሪያው መማረኩን ነው ሻለቃ ብርሃኑ የሚናገረው። ምርኮኛው ቃሉን ለአንከር ሚዲያ ሰጥቷል። ሻለቃ ብርሃኑ ስለ ሰሞኑ የመተማ ኮሪደር ውጊያ የሰጠን ማብራሪያ ቀጥሎ ይቀርባል። እሺ፣ አመሰግናለሁ መሳይ። እንግዲህ አጠቃላይ በዚህ ምዕራቡ ቀጠና አጠቃላይ ከመተማ ቋራ እስከ ሁመራ አቅጣጫ እጅግ በጣም የገዳዩ የብልጽግና መራሹ ስርዓት ያው የሞሸረት ትግል እያደረገ ንጹሐኖችን እየጨፈጨፈ አጠቃላይ ያለውን ሎድ ወደዚህ ቀጠና በማድረግ ሴቶችን እየደፈረ ንብረት እያወደመ ይገኛል። ነገር ግን እንግዲህ ዋግነሩ ፋኖ አጠቃላይ በሁሉም አቅጣጫ ወጥሮ መሀል እያገባ ሙሉ በሙሉ እየቀጠቀጠ እየማረከው ይገኛል። ጠላት እጅግ በጣም ከፍተኛ የሆነ ኪሳራ የደረሰበት ሁኔታ ነው ያለ። ምናልባት በሱ ቁጥጥር ለምሳሌ በእጁ ላይ የሚገኙ ኔትወርክ በመዝጋት አንዳንድ የቀን ድሎችን ለሚዲያ ማቅረብ ማንችልበት ሁኔታዎች አሉ። ነገር ግን በየቀኑ እጅግ በጣም ብዙ ድሎች አሉ። ለምሳሌ በቅርቡ እንኳ በመተማ ወረዳ ወይም በምዕራብ ጎንደር ዞን ቁጥር አንድ ንጹሐኖችን የጨፈጨፈ ሲያስጨፈጭፍም የቆየ ጄኔራል መሪፎችን ሲያስተኩስ ቆየ እየመራም የመጣ ባንዳ በስር ቁጥጥር በዛሬው ዕለት በሱዳን ሲያኮበልል ያው በእኛ ኃይል በአርበኞች ክፍለ ጦር ገብርያው ነው ብርጌድ ሎጂስቲክ ኃላፊ ደሴ ባዘዘው የሚባል ጀግና ጠረፉን ወጥሮ ስለነበር ያው በተኩስ ልውውጥ በስር ቁጥጥር አውሏን እስከ ማቴሪያሉ ጂፒኤሱም አጠቃላይ መገናኛ ሬዲዮ እና ሌሎችም ማቴሪያሎችን ይዘናል። ይህ የነፍሰ ገዳይ ቡድን ወይም ስራ አስፈጻሚም በእጃችን ቁጥጥር ነው የሚገኘው። አሁንም አጠቃላይ ንጹሐኑን ከመጨፍጨፍ ሴት ከመድፈር ያልታቀበው መራሹ የብልጽግና የአሻንጉሊት ስብስብ ከህዝብ ተነጥሎ እንደ ሽፍታ ጎራ ለጎራ እየተንከራተተ ያለበት ሁኔታ ነው ያለው። እኛም ህዝባችን ይዘን እስከ መጨረሻው እየተከታተልን እየቀጠቀጥ ነው የምንገኘው። መሳይ ሻለቃ ብርሃኑ፣ እንደው ከቦታ አንጻር የኮሪደሩ መተማ ኮሪደር ከድንበር ጋር ኢትዮጵያም የምትዋሰንበትን አካባቢ ያንን ቀጠና እንግዲህ እናንተ በቁጥጥራችሁ ስራ አድርጋችሁ ያን የመልሶ ለማግኘት የሞት ሽረት ትግል ለማድረግ ነበረ አገዛዙ ሰራዊቱን ያሰማራው። እንደው እነዚህ አካባቢዎች አሁን በምን ሁኔታ ላይ ነው ያሉት? በእናንተ እጅ ናቸው? እስቲ ዘርዘር ያለ ነገር ብናገኝ። በጣም ጥሩ መሳይ፣ ጥሩ ጥያቄ ነው የጠየቀኝ። ምናልባት አሁን መራሹ ብልጽግና ቡድን ምናልባት አጠቃላይ ቦርደሩን በነጻነት እንደተቆጣጠረው ይሄ በአንድ በሬ ወለደ የሆነ በአንድ የሆነ ትርክ ዝም ብሎ የሀሰት ፕሮጋንዳ ሚዲያዎችን ሊነዛ ይችላል። ይህ አይነት ህዝብን ለማደናገር ብዙ ፕሮጋንዳዎችን ሊጠቀም ይችላል። ነገር ግን እንደ አማራ ፋኖ የጎንደር እዝ አጠቃላይ ቀጠናዎችን እጅግ በጣም ሰፊ ቦታዎችን አስፋልት፣ ኢንተርናሽናል አስፋልት ላይ ነው ያለን የምንንቀሳቀስን። ያው ከብልጽግና በማረክናቸው መኪናዎች በነጻነት የምንንቀሳቀስበት ሁኔታ ነው ያለው። ምናልባት ምዕራብ ጎንደር ዞን ላይ ተንጠልጥሎ ያው በሚዲያ መስኮት ብቅ ብሎ ያው ተለመደ ነው የኖሩበት የተካኑበት ስለሆነ ይህን ቀጠና ነጻ ወጥተናል ሊል ይችላል። ነገር ግን አይደለም። በእርግጥ እጅግ በጣም በተለያየ ቦታ የመሸረት ትግል አድርጎ ይህን ኮሪደር ፋኖ ነጻ አድርጎ እሱ ለመቆጣጠር የመሸረት ትግል አድርጓን በሁሉም ቀጠና፣ ነገር ግን እጅግ በጣም መሀል እየገባ ያለቀበት የተማረከበት አሁንም እንዲህ አይነት የደህንነት መረብ የስርዓቱ የጀርባ አጥንት የሆነውን ባንዳም ወደ ሱዳን እየኮበለለ በሰራተኛ በተለያየ መልክ የሚንቀሳቀሰውን የገዳይ ቡድንም እጃችን ይዘን እያቀረብን ነው። እነሱም ይህን ሀቅ ያውቃሉ። በተግባርም እኛ እያቀረብን ታሪካዊ ስራችን እያስመሰከርን ነው የምንገኘው እና ቀጠናው አጠቃላይ በእኛ ቁጥጥር ነው የሚገኘው። ጊዜያዊ አስተዳደሮችን እየመሰረትን ህዝባዊ አደረጃጀቶችን እየመሰረትን እየሄድን ነው ያለ ነው። ህዝቡም በእኛ ሙሉ በሙሉ አምኖ ህዝባዊ አደረጃጀቶችን ህዝቡን ባለቤቱ ነው ራሱን የሚያስተዳድርበትን መንገድ እያመቻቸና እየሰራ ነው የሚገኘው። ሻለቃ ብርሃኑ፣ ያ አካባቢን መቆጣጠር ትልቅ ትርጉም አለው። በተለይ ኮሪደሩን የሚያዝ ከሱዳን ጋር
የሚያገናኘው የድንበር አካባቢ ነው። አገዛዙ ሌሎች አካባቢዎችን ከማጣት ይልቅ ይህንን ኮሪደር ማጣቱ የበለጠ ፖለቲካዊም ኢኮኖሚያዊም ሌሎች ትርጉሞች ያሉት ነው። ከወታደራዊ ከዛም አንጻር ቢታይ ኪሳራው ከፍተኛ ነው። እንደው ጠቀሜታውን መግለጽ ከተቻለ ያንን አካባቢ ኮሪደሩን መያዝ አገዛዙ ላይ የሚፈጥረውን ኪሳራ ለእናንተም የሚሰጠውን ትልቅ ወታደራዊና ፖለቲካዊ ጥቅም እንደው መግለጽ ከተቻለ። ጥሩ። እንግዲህ ምናልባት መራሹ የብልጽግና መዋቅር የአሻንጉሊት ስብስብ ነው የምንለው እኛ እንደፋን ነው። በተለያየ መንገድ የኢትዮጵያን ሉዓላዊ ያስደፈረ ድንበራችን በተለያየ መንገድ ለውጭ መንግስታት ያቀራመተ ገንጣይና አስገንጣይ ስብስብ ነው። ነገር ግን ከተለያዩ ጎረቤት ሀገሮች ጋር ራሱን የቻለ የዲፕሎማሲ አንዳንድ ተተኳሾችን የምናገኝ በሰለጠነ መንገድ በሲቪላይዜሽን ቁጭ ብለን በዲፕሎማሲ ተነጋግረን የድንበሩን ጉዳይ መርት የምናስብበትን መንገድም ከጎረቤት ሀገሮች ጋር በሰፊው እጃችን በረዥሙ ዘርግተን እየተገናኘን እየተናበብን ነው። እነዚህ ጎረቤት አጋር ድርጅቶችም አስፈላጊ ማቴሪያል ከኛ ጋር እየተነጋገርን እያገኘንም ነው። ስለዚህ አሁን 4 ኪሎን መያዙ ጠላት ወይም ብልጽግና ይህን ቦርደር ይዞ እኛ 4 ኪሎ ብንገባም ውጤት እንደሌለው ያው ግልጽ ነው። ነገር ግን አጠቃላይ የትኛውም አቅጣጫ ያሉ የክፍለ ጦርና የእዝ እንትኖች የአራቱም ክፍለ ሀገራት ወደዚህ ቀጠና እየተመሙ መጥተው ኃይላችን በደንብ ዲፕሎማሲያችን ከጎረቤት ሀገሮች ጋር በደንብ አድርገን ሰርተን ወደ መሀል ሀገር ለመገስገስ ምናልባት ያው የሰዓት ጉዳይ ይሆናል። ምክንያቱም አንደኛ ቦርደር ወደብ ያስፈልጋል። ድሮም አባቶቻችን አምባገነን ወይም አልገዛም ባይነን ብለው ጀግኖች ባናዎችም ይህን ነው ሲያደርጉ የነበር። ቦርደር መያዝ ያስፈልጋል፣ ኮሪደር መያዝ ያስፈልጋል። ስለዚህ ይሄ በውሸት ተወልዶ በውሸት ያደገ በውሸት የተጠነሰ የአሻንጉሊት ስብስብ ሰይጣኒዝም አስተሳሰብ የያዘው ድሮም ብልጽግና ወያኔ ነበር፣ አሁንም ወያኔን ይተቻን። ግን እሱ ራሱ ደሙም ሁሉም ያው ወያኔ የሆነ እንዲያውም የለየለት አጭበርባሪ በይፋ ጀኖሳይድ በህዝብ ላይ ያወጀ። ይሄ በእርግጥ ከፋኖ ፖለቲካ አሰላለፍ የተሳነው ጉዳይ አለ ማለት ተስኖታል። የፋኖን የፖለቲካ አሰላለፍ ለመንጠቅ አይችልም፣ ኳልኩሌትም አይሰራም፣ አቅሙም ስላልሆነ እዛ ላይ ኩል እየተኳለ ቻፕስቲክ እንትን እያደረገ እዛ እየተቀባባ ችግኝ እዛ ፍላወር እዛ ፎቶ መነሳትና ከጎረቤት ሀያላን ሀገሮች ጋር የዲፕሎማሲ ስራ መስራት ይለያያል። ፋኖ ደግሞ በተለያየ መንገድ ፖለቲከኛ ነው አይደለም፣ በጣም ፖለቲከኞች ነን። የምንታገለውም የአማራ ህዝብ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ውክልና እንዲኖረው እኛ እንፈልጋለን። በአድ የሚባል ሞግዚት የአማራን ህዝብ የማይወክል በሪሞርት የሚንቀሳቀስ የግዑዝ ስብስብ የአማራን ህዝብ አይወክልም ብለን ነው እኛ የምንታገለው። እና ከእኛ ጋር አብሮ ብልጽግና የሚሄድበት ቅርጽም የለም። ስለዚህ እኛ እነሱ ያፈረሷትን አዳነች አበቤ እነ ኮረኔል አብይ አህመድ ያፈረሷትን ኢትዮጵያ አባቶቻችን አጼ ምኒልክ የገነቧትን 4 ኪሎ አዲስ አበባ ኢትዮጵያ የምትባለውን ሀገር እንደ ሀገር ለማስቀጠል በተለያየ መንገድ ስራ እየሰራን ነው የምንገኘው። መሳይ ሻለቃ ብርሃኑ፣ እንደው የተገኙ ድሎችን በተመለከተ በተለይ ሰራዊትን በመደምሰስም ሆነ በመማረክ መሳሪያዎችን እንደዚሁ በቁጥጥር ስር ከማድረግ አንጻር የተገኙ ድሎች አሉ? በጣም እጅግ በጣም አሁን በየትኛውም አቅጣጫ በአርማጭሆም በመተማ ወረዳም አጠቃላይ በቋራ ከተና አይደለም በፋኖ አደረጃጀት ስር ውስጥ ገብቶ ጦር ሜዳ ላይ የተሰለፈ ቀርቶ ነው እና አጠቃላይ ማህበረሰቡ አውደ ውጊያ ከተደረገበት ቀጠና እየተንቀሳቀሰ እጅግ በጣም በርካታ መሳሪያዎችን እየታጠቀ ነው የሚገኘው። የሲቪሉ ማህበረሰብ ይህን አድርጎ ወደ ፋኖ እየተቀላቀለ ነው የሚገኘው እና እጅግ በጣም ከባድ የጠላት ንብረት እየተማረከበት ሁኔታ ነው የሚገኘው። አይደለም ይሄ ቀርቶ እንግዲህ ብልጽግና በተለያየ መንገድ ከባድ ኃላፊነት ያላቸውን ጥበብ አላቸው ብሎ አሰልጥኖ በኢንተለጀንስ መልክ የሚልካቸው ከኢትዮጵያ ወደ ሱዳንም እየገቡ የተለያዩ የኢንተለጀንስ የመረጃነት ስራ እንዲሰሩ የተለያዩ ጂፒኤሶችን መገናኛ ሬዲዮ የያዙትንም በተለያየ መንገድ ፋኖ በራሱ ቦታዎችንም ነፃ ቀጠና አድርጎ ስለተቆጣጠረ ብዙ ቀጠናዎችንም ስለያዘ እንግዲህ መሀል እያስገባን በእጃችን በስር ቁጥጥር ነው የምናገኘው እና አሁንም እጅግ በጣም ታሪካዊ ጠላት የሆነ የስርዓቱ አገልጋይ የሆነ አንድ ምርኮኛም አለ። ይህም እስከነ ሙሉ ማቴሪያሉ በዛሬው ዕለት ይዘነዋል። መገናኛ ሬዲዮም ጂፒኤስም ሁሉንም በእጃችን አድርገናል። እሱንም ላገናኘን እችላለሁ እና ይህን ይመስላል ያለው የዚህ ቀጠና እንቅስቃሴ። ምናልባት ሻለቃ ብርሃኑ ይሄ የተባለውን ምርኮኛ ማነጋገር ከተቻለ አንዳንድ ጥያቄዎች ብናቀርብለት ደስ ይለናል። እሺ
መሰረት ወታደር ተመስገን ዋላሸት ፈንቲ ይባላል። ሻምሰግናለሁ። እስቲ ምንድነው የነበረውን ሁኔታ እንዴት እንደተማረከ ባጭሩ ብትነግረን። እሺ እኔ ያው ኦኪናይ ጀነራል መርፎችን ሞርቶሮችን መጥዋዎችን አስተኩሳለሁ። የአማራን ህዝብ ታስመጣ ስመጣ አብሬ ቆየው ነኝ። ያናርጌ እነማ ሙሉ ማቴሪያሌ ወደ ሱዳን ልወጣ ስል በፋኖ እጅ በቁጥጥር ስር ያለው ማለት ነው። የአማራ ብሔር ተወላጅ እንደሆንክ ነው የነገሩኝ ቀደም ሲል። እንደዚህ አይነት ነገር ላይ ለምን ተሰማራህ? ወገንን የገዛ ወገንን በዚህ ደረጃ እንዲጨፈጨፍ እንዲመታ ለማድረግ እንደው ምን ሁኔታ ውስጥ ገብተህ ነው በዛ ደረጃ ስትንቀሳቀስ የነበረው? ያው እንደዚህ ያረኩበት ምክንያት ከጀነራሎች ይመጣልኝን መልእክት መምሪያ እስከሆነ ድረስ መምሪያ ተቀብዬ ይሄን ስራ ሰርቻለሁ። አሁን ይጸጽታል? ጸጽቶኛል። ጥሩ ስራ ስላልሰራው በጣም ነው የጸጸተኝ። በምርኮ ባትያዝ ኖሮ በስራው ትቀጥል ነበረ ማለት ነው? አሁን በራስ ጊዜ እጅ አልሰጠም። ተማርከ ነው? አዎ ተማርከም። ስለዚህ መጸጸትን እሺ። ያው ባልያዝ ኖሮ በስራው አገለግል ነበረ። ስለዚህ ምን ትርጉም አለው አንተ መጸጸትን ሊያሳይ የሚችለው? በራስ ጊዜ መተህ እጅ ብትሰጥ ኖሮ ስራውን አልፈለከውም። የወገን ስቃይ ተሰምቶ ነው እጅ የሰጠው ይባላል። አሁን ግን ተማርከ ነው። መማረክ ደግሞ በፍላጎት አይደለም፣ ያው የኃይል በላይነት ስለተወሰደብህ ነው። አዎ ልክ ነው። ጀነራል ወርቅነህ ጉደታ ይባላል። የ503 ኮር አዛዥ ነው። ከእነሱ የሚመጡትን መምሪያ በሙሉ መምሪያ እስከሆነ ድረስ ጀነራል መርፎችን፣ ሞርተሮችን 120 ሞርተር ምናምን አስተኩሳለሁ። ወጭ ነኝ እስከነ ሙሉ ንብረቴ እስከነ መሳሪያ በእነሱ እጅ ቁጥጥር ስር ያለው ማለት ነው። አዛዦቼ እነ ጀነራል ወርቅነህ ጉደታ ናቸው። ሌሎች አሉ። እስቲ በቀጥታ ማን ነው የሚያገኝህ? ማን ነው እንዲህ አድርግ እያለ መያዝህ? እንደዛ የሚለኝ 100 አለቃ ወርቁ ይባላልኝ። ከእነሱ መልእክት ይቀበላል። መልእክት ከተቀበለ በኋላ ወደ እኔ ወደ ታች ይወርዳልኝ። ከታች ተቀብዬ ደግሞ እኔ የሰጡኝን መምሪያ አስፈጽማለሁ ማለት ነው። ስለዚህ ፋኖች የሚገኙበትን ቦታ በመለየት እንዲተኩሱ መልእክት መረጃ ትሰጣለህ ማለት ነው? ተኩሱ ከተተኮሰ በኋላ ኢላማ ላይ እንዲያርፍ ወደ ውስጥ እየገባው እርምቶችን እሰጣለሁ። ጠረማል ማለት ነው። ወዴት ልትሄድ ነበረ? እንግዲህ ወደ ሱዳን ልትሸሽ ነበረ? ወደ ሱዳን ቆርጬ ልደርስ ነው የተያዝኩት። እስቲ ጦርነቱ እንዴት ነበረ? እንግዲህ ወደ ሱዳን ቆርጠህ የምትሄደው ያው በፋኖች የበላይነት አካባቢው ቁጥጥር ውስጥ በመግባቱ ነው። ጦርነቱ እንዴት ነበረ? በእናንተ በመንግስት ወታደሮች ላይ የደረሰውን ኪሳራስ እንዴት መግለጽ ትችላለህ? ኪሳራ በጣም ያው ደርሶብናል። በጣም ትልቅ ጥቃት የደረሰብን በፈጣ ነበሩ። ብዙ ጓዶች ተሰውተዋል እና ትልቅ ኪሳራ ነው የከሰረብን። ትልቅ ኪሳራ ደርሶብናል። ብዛት ጓዶች ተወርተዋል። የቆሰሉትን በቃ ቀርተዋል። የሸሸውም የተበተነውም ተበትኖ እኔም ጉዞ ላይ ያለውን የተያዝኩት ማለት ነው። ስለተበተን በቃ ከአቅም በላይ ሲሆንብን የሞቶ የቆሰሉ ቆስ እኔ የራሴን ምርጫ ወስጄ ቆርጬ ልሄድ ወደ ሱዳን ያው በእነሱ እጅ ቁጥጥር ስር እስከነ በቃ ሙሉ ማቴሪያል የጂፒኤስ ኮምፓስ፣ ኳልኩሌተሮች መሳሪያ እንዳያስኩኝ እያለሁ ማለት ነው። እንደው አሁን ምን ታስባለህ? ምን መልእክትስ ይኖረሃል? አንተን መሰል ሰው አሉ በሰራዊት ውስጥ አሁንም ንጹሃንን የሚያስጨፈጭፉ ወገንን የሚያስመቱ አሉና ለእነሱ መልእክት አለ? ለእነሱ መልእክት ማስተላልፈው በቃ ስርዓቱ እንደማይጠቅማቸው ያውቃሉ። ሁሉም ስርዓቱ እንደማይጠቅማቸው ያውቃሉ። ግን መውጫ መንገድ የሌላቸው ሆኖ ስለሆነ በቃ እራሳቸውን ከእንደዚህ አይነት ነገር ተቆጥበው ወደ የሚያዋጣቸው መንገድ እንዲጓዙ መልክቴን አስተላልፍላቸዋለን። ምንም የሚጠቅማቸው ነገር የለም። ስርዓቱ አይረባም። እንደዚህ ውጭ እንደሚወረው አይደለም። በቃ በጣም ፍርሃት የለም እና እንደዛ ነው። እስቲ ቁመናውን ንገረን። በምን ሁኔታ ነው ያለው ሰራዊት ውስጥ? አሁን ይህን ጦርነት አምኖበት ነው የገባው? ከፋኖ ጋር የሚደረገውን የአማራ ህዝብ ላይ አብይ አህመድ ጦርነት ከፍቶ በዚህ ደረጃ ንጹሃኑ የሚያልቁበትን ጦርነት ሰራዊቱ ምን ይላል? እንደው ከእነሱ ጋር በነበረ ቆይታ የሰራዊቱ ቁመና ምን ይመስላል? በዚህ አንጻር የሰራዊቱ ቁመና ያው የደከመ ነው። ንጹሃን ህዝብ ላይ ከጀነራል መልስ ድሮን ማስወርወር እኮ በጣም ትልቅ ወንጀል ነው። ሰብአዊ መብት ተሟጋጅ ይህን ጉዳይ ጠለቅ ብሎ ገብቶ ካላየ ንጹሃን ዜጋ ላይ ሞርተር፣ ዲሽቃ፣ ድሮን እየተወረወረ ይህም ያው ህጻናት አሉ፣ ሽማግሌዎች አሉ፣ እነዚህ ሁላ ተጎጂ ናቸው እና እንደዛ ነው። ስለዚህ ሰራዊቱ በዚህ ጉዳይ ላይ አቋሙ በጣም ግልጽ ነው ማለት በግዳጅ ነው በኃይል ነው እንዲዋጋ እየተደረገ ያለው እና ግዳጅ ነው እንጂ ከግዳጅ ውጭ ምን አለ? አሁንም በግዳጅ እያስገቡ ነው። ጦሩን በግዳጅ ነው የሚያስገቡት። እንደማይጠቅማቸው እያወቁም ቢሆን ያው አማራጭ ሲዴ ድረስ በትግሉ አሉ። በጣም ነው የማመሰግነው። እንግዲህ ሻለቃ ብርሃኑ የምርኮኛውን ቃል ሰምተናል። እንደው በመጨረሻ የሚሉት ነገር አለ ሻለቃ ብርሃኑ? እንግዲህ ምንድን ነው አጠቃላይ የአማራ ህዝብ ጉዳዩን እንዲያውቀው ብሎም የኢትዮጵያ ህዝብ ጉዳዩን እንዲያውቀው፣ ምክንያቱም እንግዲህ እነ ኮረኔል አብይ የሚመሩት ሰራዊት እነ ብርሃኑ ጁላ የሚመሩት ሰራዊት በዚህ ልክ ነው እንግዲህ ትልቅ ኃላፊነት ተሰጥቶት አገር ወይም ጠላት ነው ብለው የፈረጁት እነሱ የሚፋለሙት ኃይል ግን ልክ ጠላት እንዳልሆነ እየመሰከሩ ነው። ግን እነሱ ታሪካዊ ጠላት ሆነው ለአማራና ለኢትዮጵያ ህዝብ፣ በተለይ ለአማራ ህዝብ ታሪካዊ ጠላት ሆነው እየሰሩ እንዳሉ ሰራዊቱም ይሄን አውቆ ግን በግዳጅ ላይ ተጠርንፎ እንደሆነ ነው
የተናገሩትና ምናልባት አንዳንድ የመከላከያ ሰራዊት ማባል ያላቸው ልጅም ሆነ ወንድም በተለያየ መንገድ ሴት ታጋዮችም ሊኖሩ ይችላሉ። ይህንን ጉዳይ ሁሉም የኢትዮጵያ ብሔር ብሔረሰብ ማሰብ መቻል አለበት። ከዛዎች የአማራ ፋኖ የሚታገለው ትግል ግን የነጻነት ለድሃ እንባ ጠራጊ እንደሆነ መታወቅ መቻል አለበት። በተለያየ መንገድ አሁንም የፋኖ አደረጃጀት ጠንከር ማለት አለበት። በየትኛውም አቅጣጫ እያንዳንዱ ብርጌድ፣ እያንዳንዱ የሻለቃ በአንድ እንቅስቃሴ መንቀሳቀስ የለበትም። ደፈጣዎችን፣ ኮሪደሮችን መዝጋት መቻል አለበት። መዝጋት ማለት መዘናጋት የለበትም። ለምን እንዲህ አይነት የኢትዮጵያ ታሪካዊ ጠላት የአማራ ታሪካዊ ጠላት በእጃችን መዳፍ ስለሚገባ ማለት ነው። ነገም ይህን እንቀጥልበታለን። ስለዚህ አሁንም ዛሬም ነገም ሁሉም የአማራ ህዝብ የዚህ ትግል ባለቤት ካልሆነ ከመሞት ከመሳደድ ከመሰናቀል ታሪካዊ ባሪያ ሆኖ መጫወቻ መሆኑን አውቆ የትግሉ ባለቤት መሆን መቻል አለበት። ወደ ትግሉ ወደፊት መምጣት መቻል አለበት እና ይህን ነው ማስተላለፍ የምፈልገው መሳይ። ውጊያው ቀጥሏል። በአሁኑ ሰዓት እንግዲህ ስድስተኛ ቀናችሁ ይመስለኛል። አሁንም ውጊያዎች አሉ? አዎ፣ በሁሉም አቅጣጫ አለ። እንግዲህ ምንድን ነው በተለያየ መንገድ ይሄ መራሹ ብልጽግና ቡድን በተለያየ መንገድ ንጹሐኖችን እየጨፈጨፈ ነው። ሴቶችን ይደፍራል በተለያየ መንገድ። አሁንም መከላከያ ሰራዊት ምዝገባ እያለ ያው እያቅራራ ነው። ያው እንግዲህ የጨቅላ ፖለቲከኞች ሀሳብ ነው። ያው በሰከረ ፖለቲካ ውስጥ ያለ ስብስብ ስለሆነ ብዙም አይገርመንም። ጨቅላ ፖለቲከኞች ናቸው፣ ወደውም አይደለም፣ አይገርመንም። ግን አጠቃላይ አሁን የአማራ ህዝብ ንብረት እየተዘረፈ እየወደመ ነው ያለ። በተለይ ምዕራብ ጎንደር ዞን ላይ ገንድ ውሃ ከተማ እጅግ በጣም በሚገርም ሁኔታ የሴት አዳሪ ቤት ሳይቀር ንብረት እየተዘረፈ ነው። የፋኖ ደጋፊ ነው የተባለ ግለሰቦች ቤትም የንጹሀን የሲቪል በቃ ንብረታቸው እየተዘረፈ እየወደመ ነው። ይሄ ደግሞ ያው ተስፋ ቆራጭነትን ስንብትን ነው የሚያሳየው። ይህንም ያው በዘመነ ወያኔም ያየነው ጉዳይ ነው። ነገር ግን ማህበረሰቡ አንገትን ማቀርቀር የለበትም። የትግሉ ባለቤት መሆን መቻል አለበት። በየትኛውም አቅጣጫ ሰማይ ዝቅ መሬት ከፍ ቢል ብልጽግና መቼም ቢሆን መቼም ራሱን ስቶ ጭንቅላቱን የተቆረጠ ድርጅት ስለሆነ መንግስት ሆኖ ይኖራል ተብሎ አይታሰብም በተአምር። ይህን ተስፋ መቁረጥ አለበት ሁሉም በየትኛውም አቅጣጫ ያለ አይደለም የአማራ ህዝብ፣ የኢትዮጵያ ብሔር ብሔረሰብ ይህን በደንብ በውል ሊረዳው ይገባል። ከዛዎች ይሄ የጫቅላ ስብስብ የጫቅላ ፖለቲከኛ አሻንጉሊት የዝንጀሮ መንጋ የበተናትን